ታቃለሽ? እሺ ብሩክ ብሩካ ብሩክ ዜና ክፍል የሰራ ባልደረባችን ዜና ክፍል አዎ ምን አይነት የሚያማምሩ ፎቶግራፎች አንሷል መሰለሽ? በጣም የሚገርሙ በሞባይል ስልኩ እየተጠቀመ የሚያነሳቸው ፎቶግራፎች ታይተው ማይጠገቡ ናቸው። እንደውም አንዳንድ ኢንስታግራም ላይ ይለጥፋቸዋልና በጣም ነው የሚገርመው። እነሱን ሰብሰብ አድርጎ የፎቶግራፍ አውደሪ እዚያ ተገባችን ገርጃ አካባቢ አዘጋጅቷል። እኔ በጣም ነው የወደድኳቸው። ቢሳይድ ከእናቶች ጋር የተገናኘ ነገር አረባከ በዛ ላይ አንድ ሳምንት ቆይታ ያደርጋሉ ለማየት ተጋብዘና። በጣም ጥሩ የጥበብ ሰዓት የጥበብ ሰዓት እሺ ቤተሰቦች እንኳን ደህና መጣችሁ። እግረ መንገድ በሚል ርዕስ ያዘጋጀሁት በስልክ ብቻ በሞባይል ስልክ ብቻ የተነሱ የፎቶግራፍ አውደሪ እዚህ አዘጋጅቻለሁ በገርጂ በሚገኘው አለማርት ጋለሪ። ምን ይመስላል የሚለውን አብረን እናያለን። ውስጥ ገብተን እዚህ ጋር የምታዩቸው አንድ አባት ፒያሳ ላይ ያነሷቸው ናቸው። እያንዳንዱ ዲስክሪፕሽን አለው። ፎቶግራፉ አውደሪ ርዕሱ ራሱ እግረ መንገድ ነው የሚለውና እግረ መንገድ ያልኩበት ዋናው ምክንያት ያው ሰው በእግረ መንገዱ ሚኖር ፍጡር ነው። ወደዚህ ዓለም የመጣው በእግረ መንገዱ ነው ብዬ ስላመንኩኝ በዋናነት አሁን ያው የእናቶች ቀን እሁድ ነው እንደምታውቁትና ለዚህ ለእናቶች ቀን ደግሞ አንድ ፎቶ አዘጋጅቻለሁኝ። ይሄ የእናቶች ቀን ላይ ማቀርበው ፎቶ የልባውቃ እናት የልባውቃ የሚል ታይትል ሰጥቻለሁ። አልፎ አልፎ ያው ግጥምም ስለሞክር ትንሽ በግጥም ለመግለጽ ሞክሬያለሁኝ። እዚች ጋር ምንድነው የሚለው? ባይኑ የሸሸ አልበላም ቢላትም እናት የልባውቃ የሆዱ አይጠፋትም የሚል ርዕስ እና ግጥም ጽፌለታለሁ። ለምንድነው ይሄንን ማለት የፈለኩት? ልጆች ብዙ ጊዜ አስቸጋሪ ናቸው ለእናቶችና እናት የልጅን አስቸጋሪ ባህሪ ተረርታ አልበላም ቢልም እንደሚያስፈልገው እንደራበው እሱን ተረርታ የምታበላ እናት ነችና የእናቶች ውለታ እንደዚህ በአንድ ግጥም ብቻ በአንድ ፎቶ ብቻ የሚገለጽ አይደለም። ግን እንደው በተቻለ መጠን ለማሳየት የሞከርኩበት ፎቶ ነው። እንደምታዩት ልጁ ትኩረቱ ሌላ ቦታ ነው። ከእናትየው ጋር ምንም እንትን የለውም። እሷ ግን ሙሉ በሙሉ ትኩረቷ ልጁ ላይ ነው እንደምታዩትና በጣም ስሜት የሚነካ ፎቶ ሆኖ ነው ያገኘሁትኝ። እዚህ ጋር የምትመለከቷቸው በጣም ወዳቸው በጣም ልዩ ስሜት የሚሰጠኝ ፎቶ ነው። እንደምታዩቸው የፊታቸው እርጅና ራሱ በጣም በጣም ያስታውቃል። ፈገግታ አያረጅም ብየዋለሁ። እያወራኋቸው ነበር ይህን ፎቶ ሳነሳቸው እና ምንድን ነው ያልኩት ፎቶ ላንሳዎት ወይ ብዬ ጠየኳቸው። ስልክ ይዣለሁኝ እያወራኋቸው ልጆች አሉት እያወራኋቸው ነው እና እዚህ ጋር እማማ እድሜዎት ስንት ነው ስላቸው የፊቴን መስመር ቆጥረህ ድረስበት ልጄ ብለው አስደነገጡኝ። እና መልሳቸው በጣም ነው የገረመኝ። እና የሆነ ደንግጠዋል ወይ ተስፋ ቆርጠዋል እንዲህ አይነት ብዬ እርስዎ እኮ ብርቱ ኖት ገና ኖት ስላቸው ፈገግታ አያረጅም ልጄ ብለው መለሱልኝ። እና ብዙ እናቶች አሉ እንደዚህ ልጆችን በማሳደግ ትውልድን በመቅረጽ ብዙ ውለታ ያደረጉ ብዙ ውለታ የዋሉ እናቶች አሉና አንድም የእናቶችን ውለታ ያሳይልኛል ብዬ ያሰብኩት ፎቶግራፍ ነው ይሄ። ፈገግታ ያረጅም ብየዋለሁ። ያው እንደምታዩት ማለት ነው እዚህ ላይ ይሄኛው ፎቶ እዚህ ጋር እሳት የምትጋግረው ምንድን ያለው መብሰል አልኩት። ኑሮ በብዛት ሰዎችን ኑሮ ያበስላል፣ ሰዎችን ኑሮ ያስተካክላል። እና መብሰል ያልኩበት ዋናው ምክንያት በእሳትና በኑሮ የማይበስል የለም ብዬ ለመግለጽ ሞክር ያለውኝና እንግዲህ ዛሬ ካቀረብኳቸው በዚህ በፎቶግራፍ አውደሪ ላይ ካቀረብኳቸው ፎቶዎች አብዛኞቹ የእናቶችን የሴቶችን ውለታ ለመግለጽ የሞከርኩበት ነው። ሌሎችም ፎቶግራፎች አሉ። አሁን የእናቶች ቀን ስለሆነ የእናቶች ቀን ላይ ፎከስ አደረግን እንጂ ሌሎችም ፎቶግራፎች አሉ እና በዚህ አጋጣሚ ለኢትዮጵያ እናቶች እንዲሁም በመላው ዓለም ላሉ እናቶች መልካም የእናቶች ቀን መመኘት ፈልጋለሁ። እንግዲህ ያው ምናልባት የእናቶች ቀን አሁን ስለሆነ እሁድ ላይ ስለሆነ የእናቶች ቀን አስመልክቶ ፎከስ ያደረኩት የእናቶች ቀን ላይ ሆነ ትኩረት ያደረኩት የእናቶች ቀን ላይ ሆነ እንጂ ሌሎችም በርካታ ፎቶግራፎች አሉ ከጀርባ እንደምትመለከቷቸው ቀደም እንዳያቸዋቸው ከእናቶች ቀን ወጣ ያሉትን እስኪ ደግሞ አንዳንድ ፎቶዎችን ላሳያችሁ። ይሄኛው ፎቶ ዩኒቲ ፓርክን ያነሳሁት ወይም ደግሞ አንድነት ፓርክን ያነሳሁት አሁን በቅርብ ተከፍቶ ብዙዎች የሚጎበኙት ማለት ነው። እና እንደምታዩቸው ሁለት ሴት አንበሶች ይታያሉ እዚህ ጋር። ምንድን ነው ያልኩትኝ? ያለ ቦታው የሚል ርዕስ ሰጥቼዋለሁ። ያለ ቦታው ያልኩበት ምክንያት ምንድን ነው? እነዚህ አንበሶች ናቹራሊ ቦታቸው ዱር ውስጥ ነው፣ ዱር ውስጥ ነው የሚኖሩት። ግን ለሰዎች እይታ ተብለው ሰዎች እንዲያዩዋቸው ተብለው እዚህ ከተማ መጥተዋል። እና ያለ ቦታው የተገኘ አንበሳ እንደ ድመት ይቆጠራል ብዬ ያንን ስም ለመስጠትና ማብራሪያ ለመስጠት ሞክሬያለሁ። እዚህ ጋር የምታዩት ደግሞ አንድነት ይላል። ይሄ ትንሽ እኔ ስለሚገርመኝ ነው። እነዚህ ተፈጥሮ እፉዬ ገላ ናቸው የምታዩቸው፣ እፉዬ ገላ ናቸው። ግን እንደ አንድ አበባ ነው የሚታዩት፣ እንደ አንድ አበባ ነው የሚታዩት። እነዚህ እንደ አንድ አበባ እንዲደምቀው የታዩበት ምክንያት አንድ ስለሆኑ አንድነት ስላላቸው ነው እንጂ ለብቻቸው ቢሆኑ በንፋስ የትም ይወሰዳሉ፣
በቃ ይበተናሉና አታገኙዋቸውምና እዚህ ጋርም እሱ ነው ለመግለጽ የሞከርኩት። ይሄኛው እዚህ ጋር የምታዩት ፎቶ ፊትበር ነው። ብዙ ሰው ፊትበር ሲባል አዲስ አበባ ውስጥ ላያውቀው ይችላል። ፊትበር የሚባለው 4 ኪሎ ቤተ መንግስት ፊት ለፊት ያለው ቦታ ነው። ይሄ ቦታ ብዙ ነገር ሆኗል እንደምታዩት። ገበያ ሆኖ አገልግሏል፣ ጋራጅ ሆኖ አገልግሏል፣ ጠጅ ቤት የነበረበት ቦታ እንደሆነ ይነገራል። ብዙ ነገር የነበረበት ቦታ ነውና ፊትበር ላይ ግጥም ጽፌለታለሁ። ግጥም የጻፍኩት ምንድነው? ዘመን በቀለማት ፊትበር ላይ ሲጭር ታሪክ በዚህ ቦታ ፈገግ ብሎ ነበር ብዬ ለመግለጽ ሞክሬያለሁ። ይሄ ቦታ በፊት ይሄ ከመሰራቱ በፊት ምን አይነት ተበላሸ ቦታ እንደነበረ ታቆታላችሁ። በተለይ ቤቶች የነበሩ ከፈረሱ በኋላ ቆሻሻ መጣያ ሽንት መሽኛ ቦታ የሆነ ቦታ ነበረ። አሁን ግን እንደምታዩት በጣም የሚያምር ከተማውን በደንብ የሚያሳይ ቦታ ሆኗልና ብዙ ታሪክ ያለፈበት ብዙ ታሪክ ያለው ቦታ ነው ይሄ ቦታ። በጣም እንግዲህ እንደምታዩት በትልቅ የሚያሳተም ነው፣ በደንብ እንዲታይ በሚል ነው። እሺ፣ እዚህ ጋር የምትመለከቱት ደግሞ የአንበሳ አውቶቡስ የከተማ አውቶቡስ ፎቶ ነው። እቺን ቀለም እንግዲህ በሚገርም ሁኔታ 3 ትውልድ በጉጉት የሚጠብቀው አውቶቡስ ነበረ። እንደምታውቁት አንበሳ አውቶቡስ በአፄ ኃይለ ሥላሴ ዘመነ መንግስት ነው ወደ ስራ የገባው። ከዛ በኋላ በርካታ ትውልዶችን አመላልሷል። አሁንም እንደዚህ በጉጉት ደግሞ እንጠብቀዋለን። ትራንስፖርት ተጠቅ ከተማ ውስጥ እንዳለ ይታወቃልና የሰጠሁት አጭር መግለጫ ምን ይላል? ከትላንት የመጡ ዛሬም ያሉ ወደ ነገ የሚሻገሩ 3 ትውልድ በናፍቆት የጠበቁት ቀለም ወይም የጠበቋቸው ቀለማት ብዬ ለመግለጽ ሞክሬያለሁ። እስካሁን ካያችኋቸው ፎቶዎች ውስጥ ትልቅ ሳይዝ ተደርጎ የታተመው ይሄ ነው። ትንሽ አዲስ አበባንም በደንብ ያሳይልኛል ብዬ ስላሰብኩኝ ነው። እንግዲህ እነዚህን ይመስላሉ በእግረ መንገድ የፎቶግራፍ አውደሪ ለማካተት የሞከርኳቸው ፎቶዎች 22 አካባቢ ፎቶዎች ናቸው። እነዚህ ፎቶዎች እንግዲህ አዲስ አበባ ላይ እንዲሁም ደግሞ በተለያዩ የስራ አጋጣሚዎች ወጣ ብዬ ስንቀሳቀስ ያየኋቸውን የታዘብኳቸውን ለማሳየት የሞከርኩትኝ። ይሄ የፎቶግራፍ አውደሪ እንግዲህ የሚቆየው ከግንቦት 5 እስከ ግንቦት 12 ድረስ ነው። ሁላችሁም መታችሁ እንድትጎበኙ ጋብዛለሁ። ስለመጣችሁ በጣም እጅግ አድርጌ አመሰግናለሁኝ። ብሩክ ይርጋ እባላለሁኝ። በሙያዬ ጋዜጠኛ ነኝ፣ በኢትዮጵያ ዜና አገልግሎት እንዲሁም ደግሞ የእናንተን ባልደረባ ነኝ። ኢቢኤስ ቴሌቪዥን ውስጥ ላለፉት 7 ዓመታት ሰርቻለሁኝ። እንግዲህ አሁን ዛሬ የመጣችሁት እግረ መንገድ ስለ የሰየምኩት የፎቶግራፍ አውደሪ በስልክ ብቻ የተነሱ የፎቶግራፍ አውደሪዎች የሚቀርቡበት ፕሮግራም ላይ ነው። ይህንን እንግዲህ ቅድም የተወሰነ ለማስረዳት ሞክሬያለሁኝ። እንዴት ወደዚህ ፎቶግራፍ ማንሳት ውስጥ ገባ የሚል ጥያቄ ምናልባት ሊኖር ይችላል። እንዴት ነው ወደዚህ ሙያ ውስጥ የገባሁት? እንግዲህ በጋዜጠኝነት እንደምታውቁት በርካታ ቦታዎች መዞር ይኖራል፣ ብዙ ሀገራት መሄድ ማየት ይኖራል እና በዛ አጋጣሚ ማያቸው ቦታዎች በጣም የሚገርሙኝ እና ወደፊት ደግሞ ፈጣሪ ፈቅድ ሰዓሊ የመሆን ፍላጎት አለኝ እና ያንን ፍላጎት ከማያቸው ቦታዎች አንጻር እንዳያመልጡኝ እነዛ ቦታዎች ለማድረግ ማለት ቦታዎቹን ለመሳል ወደፊት ስለምፈልግ ፎቶግራፍ ማንሳት ጀመርኩኝ ማለት ነው። እና አንድ ስል ሁለት ስል እንደዚህ እያለ ጊዜ በሄደ ቁጥር በርካታ ፎቶግራፎችን በተለያዩ የሀገሪቱ አካባቢዎች ሰብስቤ ያነሳሁኝ። ከዛ በኋላ እነሱን እንዴት ለሰው ማሳየት እንደምችል ማሰብ ጀመርኩኝ ማለት ነው። ከጊዜ በኋላ ማለት የስዕሉ ነገር ትንሽ ወደኋላ መምጣት ጀመረ። የመማሩ ምናምን በጣም ወደኋላ መምጣት ጀመረ። መጀመር አልቻልኩም ነበር የስዕል ትምህርቱን። ስለዚህ እነዛን የፎቶግራፍ እንትኖች እንዴት አድርጌ ለሰው አሳያለሁ የሚለውን ሳስብ የማህበራዊ መገናኛ ዘዴዎች አሉ፣ ኢንስታግራም፣ ፌስቡክን የመሳሰሉ እና ግሩፖች አሉ። እነሱ ላይ መለጠፍ ጀመርኩኝ። የሰዎቹ ሪያክሽን ጥሩ ነው ማለት ሰው ያያል፣ ይወዳል ምናምንና እነሱን ሳይ ኦኬ፣ ይሄ ነገር ተመልካች አለው፣ ሰዎች ይወዳሉ ማለት ነው፣ እኔ ብቻ አይደለሁም ማለት ነው አልኩኝ። ከዛ በኋላ እነሱን በደንብ ለማሳየት አሰብኩኝ። የራሴ ፔጆች ላይ በደንብ መለጠፍ ጀመርኩኝ ማለት ነው። ከዛ በኋላ ይሄን የፎቶግራፍ አውደሪ እንዴት ለማዘጋጀት አሰብኩኝ? መጀመሪያ እዚህ እንዳልኳችሁ ሰዓሊ መሆን ፈልጋለሁኝ እና ይሄንን ቦታ የፈቀደችልኝ አለም ትባላለች፣ የዚህ ጋለሪ ባለቤት ነች እና መጣሁኝና ትምህርት ለመማር ስመዘገብ እንደዚህ አድርጋለሁ፣ ወደፊት ሰዓሊ ሲሆን እነዚህን ፎቶዎች ነው መሳል የምፈልገው ብዬ ነገርኳት። ከዛ በኋላ ስታያቸው በጣም ተገረመች። ለምንድን የፎቶግራፍ አውደሪ አድርጋ ታሳያቸውም ስትለኝ፣ እኔም ሰዎች እንዴት ነው የሚያዩልኝ የሚል ሀሳብ ስለነበረኝ ሀሳቡን ተቀበልኩኝ ማለት ነው። ሶ ወደ ፎቶግራፍ የገባሁበት አንዱ መንገድ በሙያዬም የምዞርባቸው አካባቢዎች፣ ከዛ በኋላ ደግሞ ሰዓሊ የመሆን ፍላጎትም ጭምር ነው ማለት ነው። እንግዲህ ይህን ፎቶግራፍ አውደሪ ሳዘጋጅ ያው ቅድም እንዳልኳችሁ አለም የጋለሪው ባለቤት በጣም ከፍተኛ አስተዋጽኦ አድርጋልኛለች፣ ሀሳቡን ሰጥታኛለች እና በዚሁ አጋጣሚ ላመሰግን የምፈልጋቸው ሰዎች አሉ፣ እነሱንም ለመጥቀስ ያክል ነው። ስለዚህ የመጀመሪያው ምስጋና
በሰው ደረጃ ፈጣሪ ነው መጀመሪያ የሚመሰገነው እንደምታውቁት ይሄን ሁሉ ላዘጋጀ እስከዛሬም ላቆየን ይሄን ሁሉ ቦታ ስንሄድ ሰላም አድርጉ ከሙያ ባልደረቦቼ ጋር ላቆየን ፈጣሪ መጀመሪያ ትልቁን ምስጋና ለፈጣሪ ነው። ከዛ በመቀጠል ግን ይሄን ፎቶግራፍ አውደሪ እንዳዘጋጀ ያደረገችኝ የረዳችኝ ያገዘችኝ በሐሳብ ብዙ ነገር ያካፈለችኝ የጋለሪው ባለቤት ዓለም ነች። እሷም ከፍ ያለ ምስጋና አለኝ። ሲቀጥል መሰራበት ተቋሚ ቤስ ቴሌቪዥን እንዲሁም ባልደረቦቼን በጣም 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 ማመስገን ፈልጋለሁ። በጣም በሐሳብ ይደግፉኝ ነበር። በጣም ኮሜንት ሰጡኝ ነበር። ይሄን እንዲብታረግ እንዲብታረግ ምን ኮሜንቶችን ይሰጡኝ ነበር እና እነሱንም በጣም በጣም ማመስገን ፈልጋለሁ። ቤተሰቦቼን በጣም ማመስገን ፈልጋለሁ። ጓደኞቼን ብዙ ናቸው። አሁን አጠገቤ ያሉም የሌሉም አሉ። በርካታ ሰዎች አሉ። ፎቶዎችን ይያዩ አስተያየት ይሰጡኝ ፎቶ የሚወዱ ሰዎች በጠቅላላ በጣም ማመስገን ፈልጋለሁኝ። እንግዲህ መልእክቴ ይሄ ነው። ይሄ ፎቶግራፍ አውደሪ ከግንቦት 5 እስከ ግንቦት 12 ድረስ ነው የሚቆየው ለአንድ 8 ወር 7 ቀን አካባቢ ማለት ነው። ስለዚህ ገርጂ ታክሲ ተራ አካባቢ ነው ያለው ጋለሪው። ወደ ታክሲ ተራ ወደ ቦሌ ሆምስ የምትወስደው መንገድ ወይም ደግሞ ሸማቾች አለ ወረዳ 13 ብላችሁ ብትመጡ ማግኘት ትችላላችሁ። ሁላችሁም መታችሁ እንድትጎበኙ ሐሳባችሁን እንድትሰጡኝ እንድታካፍሉኝ ጠይቃለሁኝ። በጣም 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 አድርጌ አመሰግናለሁ።